ቱርክ በኢትዮጵያ ዘላቂ ሰላም ለማስፈን የሚካሄደውን ሀገራዊ ምክክር እንደምትቀበለ አስታውቃለች ኢትዮጵያ ችግሮቿን በሰላም ለመፍታት የምታደርገውን ጥረት እንደምታደንቅና በቅርቡ በርካታ የቱርክ ኤጀንሲዎችና መንግስታዊ ያልሆኑ ተቋማት በተለያዩ የኢትዮጵያ አካባቢዎች የውሃ ፕሮጀክቶችን ከመገንባትን ባሻገር የምርጥ ዘር ድጋፍ ማድረጋቸውም ተገልጿል በተጨማሪም ሀገራቱ በፖለቲካ በኢኮኖሚ እንዲሁም በበርካታ ዘርፎች በትብብር እየሰሩ መሆኑና በቀጣይም የሁለቱ ሀገራት ትብብርን ይበልጥ ለማጠናከር እየተሰራ ነው ተብሏል ከሳራ በታች ባሉ የአፍሪካ ሀገራትም የመጀመሪያውን ኤምባሲዋን በኢትዮጵያ የከፈተችው ቱርክ ባለፉት ዓመታት ከኢትዮጵያ ጋር ያደረገቻቸው በርካታ የከፍተኛ ደረጃ ጉብኝቶች በሁለቱም ሀገራት ዘንድ የሚኖረውን የጋራ ትብብርን ለማፋጠን ይረዳል ተብሎለታል እንዲሁም ከዚህ ቀደም ኢትዮጵያ ከቱርክ ጋር በውሃ ሀብት ልማትና ወታደራዊ መስክ ላይ በትብብር ለመስራት የመግባቢያ ስምምነት መፈራረሟም ይታወሳል ዘገባው የማዶት አየለ ነው በአዲስ አበባ ከተማ የሚገኙ መሬቶችን በአግባቡ ለልማት ለመዋል እንዲሁም ደግሞ ከህግ ወጥና ብልሹ አሰራሮች ለመከላከል የሚያስችል የመግባቢያ ሰነድ ስምምነት ተደርጓል ስምምነቱ የተደረገው በአዲስ አበባ ዩኒቨርሲቲ ና በአዲስ አበባ ከተማ አስተዳደር ፍትህ ቢሮ መካከል ሲሆን የመሬት አስተዳደርን ፍትሐዊና አሰራሩን ዘመናዊ ለማድረግ የሚያስችል ስምምነት እንደሆነም ሰምተናል የከተማ አስተዳደሩ ፍትህ ቢሮ በበኩሉ ውስንና ዋና ሀብት ነው ያለውን የአዲስ አበባ ከተማ መሬትን በአግባቡ ለልማት እንዲውል የህግ ጥበቃ እንዲያገኝ በሚደረገው ጥረት ውስጥ የሚገጥሙ ችግሮችን በማጥናት መፍትሄ እንዲያገኙ ለማድረግ ከዩኒቨርስቲው ጋር መስራት ወሳይ መሆኑንም ገልጿል ለአላማ መሳካት ዩኒቨርሲቲው በሶስት ዋና ና ጉዳዮች ላይ የከተማዋን ፍትህ ቢሮ በጥናት እንደሚያግዝ የተገለጸ ሲሆን እነዚህም የከተማ መሬትን የግንባታ ውሎችንና ና የከተማ አስተዳድሩ የሚያደርጋቸው የፍትሀ ቤር ክርክሮችን በተመለከተ ከ2011 ዓ ጀምሮ ያለውን ጨምሮ ጥናት እንደሚያካሄድ ነግሮናል ዜናው የሪፖርተራችን የሰላማዊ ፈራው ነው የሙስና ወንጀል ምርመራና ክስ ላይ ለአቃቢያነ ህግና ለመርማሪዎች የተዘጋጀ የማሰልጠኛ ሰነድ የህግ ምሁራን በተገኙበት ግምገማ ተደረገበት በአራት ምራፎች የተከፈለው የማሰልጠኛ ሰነድ የሙስና ወንጀል ምርመራ እንዲሁም ደግሞ የሙስና ክስና የመርማሪዎችን የስራ ስነ ያካተቱ ምዕራፎች እንዳሉት የተነገረ ሲሆን ሙስና የሚፈጸምባቸውን የረቀቁ ስልቶች ብሎም ደግሞ መከላከል የሚቻልባቸውን መንገዶች ጭምር እንዲያስገነዝብ ሆኖ ተዘጋጅ ሷል ነው የተባለው ከ2013 ዓ.ም ጀምሮ ሲሰናዳ የቆየው ሰነዱ በአቃቢያነ ነ ህግና በመርማሪዎች የሙስና ክሶችን በማስተዳደር በኩል የነበሩ ሙያዊና የአረዳድ ክፍተቶችን ለመድፈን ያግዛል የተባለ ሲሆን እነዚህ የህግ አካላት ከህግ ማስከበር ባለፈ በመከላከል ሂደት ውስጥ እንዲሳተፉም ጭምር የሚያግዝ ስለመሆኑ ተነግሯል ስልጣንን ያላግባብ መጠቀምን ጨምሮ አርባ በላይ የመወያያ ጥያቄዎችን ማካተት የተነገረ ሲሆን የሙስና ወንጀል የሚመረመርባቸው ከመደበኛው የተለዩ የመረጃ ማፈላለጊያ መንገዶችንም አካቷል ተብሏል እንዲሁም አስተያየት የሰጡ የህግ ባለሙያዎች የስልጠና ሰነዱ በአመዛኙ የተሟላ እንደሆነ ገልጸው ነገር ግን ሰነዱ በብዙ ዝርዝር ጉዳዮች የታጨቀ በመሆኑ ለአጭር ጊዜ ስልጠና እንዳያስቸግር ከያዘው 620 ገጽ ባነሰ ገጽ ሊመጠን ይገባዋል ብለዋል ዜናው የሪፖርተራችን ያቤላ አበበ ነው ኢትዮ ቴሌኮም ባለፉ ስድስት ወራት ነጥ3 ቢሊዮን ብር ዳ መክፈሉን አስታውቋል በ በእነዚህ ወራት 126 ቢሊዮን ብር ታክስ መክፈሉን ያስታወቀው ኩባንያው በአሁኑ ሰዓት አጠቃላይ የደንበኞቹ ቁጥር ከ60 ሚሊየን በላይ መድረሱን ገልጿል የስድስት ወር አፈጻጸሙን በተመለከተ ለገንዘብ ሚኒስቴር ማብራሪያ የሰጡት ዋና ስራ አስፈጻሚዋ ወይዘሮ ፍሬ ወታምሩ ኩባንያው ወጪ ለመቀነስ በጀመረው ዱቱ ሴፍ በተባለ አሰራር 12 ቢሊዮን ብር ወጪ ማስቀረት መቻሉን ጠቅሰው የጸጥታ ችግር የመሠረተ ልማትና ንብረት ጉዳት የክልሎች አግባብ ያልሆነ ካሳ ጥያቄና የባንክ ሂሳብ መዘጋት ለስራቸው እንቅፋት ሆነው መቆየታቸውን ተናግረዋል በግምገማው ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኩባንያው በወጪ ቅነሳ በኩል ያሳየው መሻሻል ተጠናክሮ መቀጠል እንዳለበት ገልጸው በቀጣይ በበቂ ሁኔታ ለውድድር መዘጋጀት እንዳለበትም አሳስበዋል በተያዘም አዲሱ የሳፋሪኮም ኢትዮጵያ አገሪቱ ያሉ የቴሌኮም ማማዎችን በጋራ ለመጠቀም ከኢትዮ ቴሌኮም ጋር ውይይት መጀመሩን ቢዝነስ ዴሊ አፍሪካ ዘግበዋል